ነገሮችን ለህዝባችን ግልጽ ለማድረግ ያክል የተጠራ መድረክ ነው። እንግዲህ ሁላችንም እንደምናውቀው ጽንፈኛው የህወሓት ቡድን ያገር ለዓላይነት ተዳፍሮ በሰራይታችን ላይ የክደት እርምጃ ፈጽሟል። በዚህም ሰራይታችን ህግን የማስከበርና በህልውና ዘመቻ ባጭር ጊዜ ያንን ኃይል አጥቅቶ በመደምሰስ መላ ትግራይን መቆጣጠር ተችሏል። በዚህ ዘመቻም በርካታ የጁንታው ኃይሎች በውጊያው ተደምሰዋል ተማርከዋል። ይህ ዘመቻ በድል ከተጠናቀቀ በኋላ የጽንፈኞቹ የህወሓት አመራሮችና ጃመኮኖች የተወሰነ ታጣቂዎችን ይዘው ወደ ጫካ የተበታተኑበትና ወደ ተከዜ በረሃ ራሳቸውን ለማትረፍ በየጫካው ተበታትነው የነበሩበት ሂደት ነው ያለው። ስለዚህ ይህንን ኃይል ይዞ ወደ ህግ ለማቅረብ ወንጀሎች የማድንና ለህግ የማቅረብ ዘመቻ በፌደራል መከላከያ ሰራዊትና በፌደራል ፖሊስ በተጠናከረ ሁኔታ እየቀጸለ ይገኛል። በዚህም ተጨማሪ በርካታ ድሎች እየተመዘገቡ መጥቷል። እነዚህ ድሎች በየጊዜው ለህዝባችን ግልጽ እየተደረገ መጥቷል። በአሁኑ ሰዓት ይህ እነዚህን ወንጀለኞች የማድንና ለህግ የማቅረብ ዘመቻው ከምን ጊዜውም በላይ ተጠናክሮ የትግራይ ህዝብም ለሰራይታችን ድጋፉን እየሰጠ መንቀሳቀሻና መፈናፈኛ ያሳጣባቸው ሂደት ላይ ነው ያለው። ቀሪ ህይወታቸውን ለማትረፍ በገደልና በዋሻ በየጫካው እየተሾለከለኩ አሁንም ሽሽቱን ተያይዘውት ይገኛሉ። ይህ የተቀናጀ ወንጀለኞችን የማድንና ለህግ የማቅረብ ዘመቻ ረፍት የነሳቸው ካሁን በፊት ከፌደራል መከላከያ ሰራዊት ጋር በከፍተኛ አመራር ላይ የነበሩ በጥሮታ ወጥተው ሄደው ከጁንታው ሰራዊት ጋር ተቀላቅለው አመራር ሲሰጡ የነበሩ ጃል መኮንኖች በትላንትናው ዕለት ለፌደራል መከላከያ ሰራዊትና በቀጠናው ያለው የፌደራል ፖሊስ እጃቸውን ሰጥተዋል። እነዚህ እጃቸውን የሰጡ ጃል መኮንኖች አንዱ ሜጀር ጃል መሐመድ ኢሻ ቀደም ብሎ የምዕራብዝ ምክትል አዛዥ ለኦፕሬሽን የነበረ በኋላ ላይ በዘመቻ ህረ ዘመቻ ዋና መምሪያ ኃላፊ ሆኖ ሲሰራ የነበረና የጦርታ ጊዜው ደርሶ በክብር በጦርታ ወጥቶ ግን ደግሞ ከዛ ኃይል ጋር ተቀናይቶ ሲመራና ሲያዋጋ የነበረ መቀሌ ሲያዝም አብሮ ጫካ ድረስ ገብቶ ከጫካ አሁን በተደረገው አሰሳና የስምሪት ስራ በሰላማዊ መንገድ እጁን ለሰራይታችን የሰጠ ነው። ሁለተኛው ብርጌዴር ጀነራል ሙልጌታ በረሄ ነው። ጃመኮንኑ በምስራቅ እዝ የእዝ ኮማንድ ሆኖ ሲሰራ የነበረና እሱም ቀደም ብሎ በጥሮታ ወጥቶ በሰላማዊ መንገድ ሲኖር የነበረ በአዲስ አበባ አካባቢ መሃል ላይ ከጁንታው ጋር መቀሌ ሄዶ ተቀላቅሎ አመራር ሲሰጥ የነበረና እስከመጨረሻው ድረስ በዛው ጊዜ ላይ ተሳታፊ ነበር። አሁን በመጨረሻ ለሰራይታችን እጁን የሰጠ ነው። እንግዲህ እነዚህ ሁለት ጃመኮኖች በኢፊድሪ መከላከያ ሰራይት ውስጥ በአመራርነት ቦታ ላይ የነበሩ በኋላም በጥሮታ የወጡና የግል ኑሯቸውን ሲኖሩ የነበሩ ጁንታው ኢትዮጵያን በኃይል ለማንበርከክ ባደረገው ዘመቻ ላይ ተሳታፊ ሆነው ሲሰሩ የነበሩ አሁን ላይ ደግሞ እጃቸውን በሰላም የሰጡ ሲሆኑ በርካታ የዚህ ጽንፈኛ ቡድን ልዩ ኃይልና ሚሊሻ ፖሊስ አባል የነበሩ በየጊዜው በየግንባሩ በየስምሪት ቦታ ሁሉ በሰላማዊ መንገድ ለሰራይታችን እጃቸውን በመስጠት በአግባቡ ህጋዊ ከለላ ተሰጥቷቸው ወደ ህብረተሰቡ ለመቀላቀል ራሳቸውን እያዘጋጁ ያለበት ሁኔታ ነው ያለው። እንደሚታወቀው መንግስታችን በዚህ ዘመቻ ላይ እስከ መጨረሻው ሰዓት ድረስ በሰላማዊ መንገድ ለመንግስት እጃቸውን እንዲሰጡ ለታጣቂዎቹ ጥሪ ሲያቀርብ ቆይቷል። በጠቅላይ ሚኒስትራችንም በተለያዩ ሚዲያዎችም ጥሪ እየተደረገ ቆይቷል። በዛም ፈቃደኛ የሆኑት ህይወታቸውን አትርፈው በሰላም ለመንግስት እጃቸውን የሰጡበት ሂደት ነው የነበረው።
በውጊያ ላይ ያለም የተማረኩ አሉ፣ እጅም እየሰጡ ያሉ አሉ። ቀሪዎቹም ይሄንን እድል ተጠቅመው በሰላማዊ መንገድ ለመንግስት እጃቸውን ለመስጠት ፍላጎት ካሳዩ በሩ ክፍት መሆኑን ጥሪ ያስተላልፈን። አሁንም በሰራይታችን ወንጀለኞችን የማደንና ለህግ የማቅረብ ዘመቻው በኢፌድሪ መከላከያ ሰራዊትና በፌደራል ፖሊስ ተጠናክሮ የቀጠለ ሲሆን በየጊዜው እነዚህ ኃይሎች ቦታ እየቀያየሩ ተደብቀውበት ከነበረው ዋሻና ጉርጓድ ውስጥ ወጥተው ሙሉ በሙሉ እስከሚያዙ ድረስ ዘመቻው ተጠናክሮ ይቀጥላል። በዚህ ሁኔታ ላይ ያለ ባንዳንድ ማህበራዊ ሚዲያ ህብረተሰቡን ሊያደናግሩ የሚችሉ መልእክቶች እየተላለፉ ነው ያለው። ይሄንን ቦታ ይዘናል፣ ይሄን ቦታ ተቆጣጥረናል፣ መቅሌ ላይ በቅርብ ተመልሶ የህወሓት ኃይል ይገባል እያሉ በህብረተሰቡ በሰላም እንዳይኖር የሚያደርጉት የፕሮፓጋንዳ ቅስቀሳ አይደለም ተመልሶ መቀሌንና የዞንና ወረዳን ከተማ ሊቆጣጠር ከርቶ በዋለበት ማደር የማይችል እንደ ዝንጀሮ በዱር በገደሉ እየተደበቀ ያለና እግር ከግር እየተያዘ ወደ ህግ እየቀረበ ያለ መሆኑን ህዝባችን ሊረዳ ይገባል። ለ27 አመት ሙሉ በውሸት እና ባልሆነ ፕሮፓጋንዳ ህዝብን እያደናገሩ ቆይተዋል። አሁን ላይ ግን ህዝቡ ከዛ የተሳሳተ ፕሮፓጋንዳ ሰለባነት ወጥቶ የራሱን ነጻነት አውጆ ባለበት መልሶ በለለ እና በተደመሰሰ ኃይል ተመልሶ ያወታ ይያዛል ማለት ጭራሽ ሊታሰብ የማይችል መሆኑን ህብረተሰባችን እንዲያውቅ ጥሪ ማስተላለፍ እንፈልጋለን። ስለዚህ አሁንም የትግራይ ህዝብ በዚህ ወንጀለኞችን የማደንና ለህግ የማቅረብ እንቅስቃሴ ለሰራዊቱ ያሳየ ያለውን ድጋፍ ተጠናክሮ መቀጠል መቻል ይኖርበታል። በየጊዜው የሚገኙ ድሎችን ለዙ ለህዝባችን የምናሳውቅ መሆኑን መግለጽ እንወዳለን። የተገኙ ድሎችን ለህዝባችን ግልጽ ለማድረግ ያክል የተጠራ መድረክ ነው። እንግዲህ ሁላችን እንደምናውቀው ጽንፈኛው የህወሓት ቡድን የሀገር ሉዓላዊነት ተዳፍሮ በሰራዊታችን ላይ የክደት እርምጃ ፈጽሟል። በዚህም ሰራዊታችን ህግን የማስከበርና በህልውና ዘመቻ ባጭር ጊዜ ያንን ኃይል አጥቅቶ በመደምሰስ መላ ትግራይን መቆጣጠር ተችሏል። በዚህ ዘመቻም በርካታ የጁንታው ኃይሎች በውጊያው ተደምሰዋል፣ ተማርከዋል። ይህ ዘመቻ በድል ከተጠናቀቀ በኋላ የጽንፈኞቹ የህወሓት አመራሮችና ጀነራል መኮንኖች የተወሰነ ታጣቂዎችን ይዘው ወደ ጫካ የተበታተኑበትና ወደ ተከዜ በረሃ ራሳቸውን ለማትረፍ በየጫካው ተበታትነው የነበሩበት ሂደት ነው ያለው። ስለዚህ ይህንን ኃይል ይዞ ወደ ህግ ለማቅረብ ወንጀለኞችን የማደንና ለህግ የማቅረብ ዘመቻ በፌዴሪ መከላከያ ሰራዊትና በፌዴራል ፖሊስ በተጠናከረ ሁኔታ እየቀጠለ ይገኛል። በዚህም ተጨማሪ በርካታ ድሎች እየተመዘገቡ መጥተዋል። እነዚያ ድሎች በየጊዜው ለህዝባችን ግልጽ እየተደረገ መጥቷል። በአሁኑ ሰዓት ይህ እነዚህን ወንጀለኞች